ተማሪዎች እንዴት ናችሁ? አሁንም እንግዲህ ይዤ ቀረብኩላችሁ ስለ ትራያንግሎችና ስለ አንግሎቻቸው የሚያጠነጥን ስለ እነሱ የሚያጠነጥን ጥያቄ ነው። በመጀመሪያ በእንግሊዝኛ የተጻፈውን ጥያቄ እናንብብና ከዛ ወደ አማርኛ ተርጉመንም እንደገና እናነበዋለን። The measure of the largest angle in a triangle is 4 times the measure of the second largest angle. The smallest angle is 10 degrees. What are the measures of all the angles? ይህን ጥያቄ ወደ አማርኛ ስንተረጉመው የአንድ ጎነሶስት ወይም የትራያንግል ትልቁ አንግል ከሁለተኛው ትልቁ አንግል 4 ጊዜ ይበልጣል። የመጨረሻው ትንሹ አንግል ልኬቱ 10 ዲግሪ ነው። የእያንዳንዱ አንግል ልኬት ስንት ዲግሪ ነው ወይም ስንት ዲግሪ ይሆናል ተብለን የተጠየቅነው ማለት ነው። አሁን እንግዲህ ይሄንን ጥያቄ ለመስራት የሚረዳንን አንድ ትራያንግል እንሳል። ይሄ ትራያንግል እንግዲህ እንደዚህ ነገር ይመስላል ብለን በሐሳባችን በነሰለው እንግዲህ ቀጥ ያለ መስመር ነው ብላችሁ አስቡ። እንግዲህ የተሰጠን the smallest angle is 10 degrees ይለናል። ወይም ደግሞ የመጨረሻው ትንሹ አንግል ልኬቱ 10 ዲግሪ ነው ተብለን ተነግሮናል። እንግዲህ ይሄ የአንዱ ከሶስቱ ከነዚህ ሶስቱ አንግሎች የመጨረሻው ትንሹ አንግል ልኬት 10 ዲግሪ እንደሆነ ተነግሮናል ማለት ነው። ስለዚህ እሱን ይሄንን 10 ዲግሪ ብዬ ልጻፍበት። ከዛ ደግሞ ከሱ በኋላ እንግዲህ ሁለተኛ በልኬቱ ሁለተኛ ደረጃ ላይ ተቀመጠው አንግል ይሄ ነው እንበልና እሱን ደግሞ x ብለን እንጥራው። እሱን ባረንጓዴ x ብዬ ብጠራውስ x ነው እንበል። እንግዲህ የዚህን አንግል ልኬት አናውቀውም። ነገር ግን the second largest ወይም ደግሞ ይሄኛው ማለት ነው ወይም ደግሞ ሁለተኛው ትልቁ አንግል ደግሞ x ነው አለን። እንግዲህ በሁለተኛ ደረጃ ላይ ተቀመጠው እንደማለት ነው። ከዛስ the measure of the largest angle in a triangle is 4 times the measure of the second largest angle ወይም ደግሞ ትልቁ አንግል ከሁለተኛው ትልቁ አንግል 4 ጊዜ ይበልጣል። ስለዚህ ሁለተኛ ትልቁ አንግል x ከሆነ ትልቁ አንግል ደግሞ ከሁሉም የሚበልጣው አንግል ደግሞ 4x ይሆናል። ምክንያቱም ከሁለተኛው አንግል ማለት ከሁለተኛው ትልቁ አንግል 4ቴ ስለሚበልጥ ምኑ የመጨረሻው ትልቁ አንግል። እና አሁን ስለ ትራያንግሎች ወይም ስለ ጎነሶስቶች ስናወራ የነዚህ አንግሎች ድምር 180 ዲግሪ እንደሚሆን ተነጋግረን ነበር። ማለትም x ይቀርታን ከተቀጠቀጥኩት x ሲደመር 4x ሲደመር 10 ዲግሪ እኩል ይሆናል 180 ዲግሪ። ይሄን እንግዲህ ከዚህ ፊት ተምረናል አይደለ? ምክንያቱም እነዚህ ሁሉ አንግሎች ተደምረው 180 ግድ መምጣት ይኖርባቸዋል። አሁን የኤክስን ዋጋ መፈለግ ነው ግድ የሚለን። ለምን የኤክስን ዋጋ ካወቀን የሁለቱን አንግሎች የማናቃቸውን ሁለቱ አንግሎች ልኬት ልናውቅ እንችላለን ማለት ነው። የነዚህን ሁለቱን እነዚህ ላይክ ተርሞች ወይም ተመሳሳይ ተርሞች ናቸው። ስለዚህ ልንደምራቸው እንችላለን። ይሄ ኤክስ ማለት አንድ ጊዜ ኤክስ እንደማለት ነው። ስለዚህ ኮኤፊሺየንቶቻቸውን ወይም አባዣቸውን ልንደምር እንችላለን። ስለዚህ ኤክስ ሲደመር 4x ስንት ይመጣል? 5x ይመጣል ማለት ነው። ይቅርታ 5x ይመጣል ማለት ነው። 5x ሲደመር 10 ዲግሪ እኩል ይሆናል 180 ዲግሪ። 5x-ን ለብቻው ለማድረግ ከግራም ከቀኝም 10ን መቀነስ እንችላለን። ስለዚህ በግራ በኩል 5x ተቀርና በቀኝ በኩል ደግሞ 180 ሲቀነስ 10 170 ዲግሪ ይቀረናል ማለት ነው። ስለዚህ አሁን x-ን ለብቻው ለማስቀረት በ5 እናካፍላለን በግራም በቀኝም በኩል። 5 ለ5 ሲካፈል 1 ይሆናል። ስለዚህ x ለብቻው ተቀራለች። 170 ሲካፈል ለ5 የሚለው ስሌት ነው የሚቀረን ማለት ነው። እስቲ ይሄንን ስሌት እዚህ ጋር ልጨርሰው። 170 ሲካፈል ለ5 ስንት ጊዜ ነው የሚሆንልኝ? 3 ጊዜ 15 ይሆናል። 3 ጊዜ 5 ከዛ 2 ይቀርልኛል። 0 ትወርዳለች።
ከዛ 20 ሲካፈል 5 አራት ጊዜ አራት ጊዜ 5 20 20 ሲቀነስ 20 0 ስለዚህ 34 ነው ማለት ነው። የx ዋጋ 34 ነው ማለት ነው። እንግዲህ የx ዋጋ 34 ከሆነ የዚችን ሁለተኛዋ ትልቅ የሆነችውን አንግል ልኬታው ቀናል 34 ዲግሪ ነው ማለት ነው። 34 ዲግሪ ነው ማለት ነው። ስለዚህ አሁን የመጨረሻ ትልቋን አንግል ለማወቅ አራት ጊዜ 34 ማድረግ ነው የሚገባን። ምክንያቱም ጥያቄው እንደሚለው የትልቁ አንግል ሁለተኛው ትልቁ አንግል የመጨረሻው ትልቁ አንግል ማለት ነው ከሁለተኛው ትልቁ አንግል አራት ጊዜ ይበልጣል ተብሏል። ስለዚህ አራት ጊዜ 34 እናደርጋለን። አራት ጊዜ 34 ስንት ነው? አራት ጊዜ 34 እዚህ ጋር ላስለው 34 ጊዜ 4 16 አንዳለኝ 4 ጊዜ 3 12 12 ሲደመር 1 13 ስለዚህ 136 ዲግሪ ሆነ ማለት ነው። ስለዚህ ይሄ 136 ዲግሪ። ስለዚህ በጠቅላላ ሶስቱን አንግሎች የሶስቱን አንግሎች ልኬት በጥያቄው በጠየቀው መሰረት አግኝተናል። አንዱ 10 ዲግሪ ነው ያው የተሰጠን ነው። አንዱ 136 ዲግሪ ነው ትልቁ እና ሁለተኛ ትልቁ ደግሞ 34 ዲግሪ ነው ማለት ነው። በዚህ ሁኔታ ጥያቄውን መልሰናል። ተማሪዎች አሁን ደግሞ ሌላ ትንሽ ከበድ ያለ ጥያቄ ነው የምንሰራው። ይህ ጥያቄ እንግዲህ ገና ባይናችን አይት እንዳል ነው ምንድነው የሚታየን? ይሄ እዚህ ጋር ይሄ አንግል 4x እንደተባለ ነው። ይሄኛው አንግል ደግሞ 2x እንደተባለ ነው። እናም እኛ የተጠየቅነው የx-ን ዋጋ እንድናገኝ ነው። ሌላ ደግሞ ትንሽ የተደበቀች ትንሽ መረጃ አለች። ይቺ እነዚህ ምልክቶች ቀስት የሚመስሉት ምልክቶች ምንድነው የሚያሳዩን? ይሄ መስመርና ይሄ መስመር parallel ወይም ትይዩ እንደሆኑ ነው። አንዱ ከዚህ እስከዚህ ብቻ አሰላሉ ከዚህ እስከዚህ ብቻ ነው። አንደኛው ደግሞ ከዚህ እስከዚህ ብቻ ነው። ነገር ግን ይሄ ምልክት ምንድነው የሚያሳየን? ሁለቱ መስመሮች እነዚህ መስመሮች ብንቀጥላቸውም መቼም እንደማይገናኙ ማለትም ትይዩ መሆናቸው ነው የሚነግረን። ይሄኛው ቀጥ ተብሎ እንደዚህ ቢሳል እስከመጨረሻው ይሄንም እንደዚህ ቢሳል ወይም ከታችም እንደዚህ ቢሳል እነዚህ ሁለት መስመሮች መቼም ቢሆን እንደማይገናኙ parallel እንደሆኑ ወይም ትይዩ እንደሆኑ እነዚህ ቀስቶች ይናግሩናል ማለት ነው። እና ጂኦሜትሪ የሚገርም ነው ምክንያቱም ይሄንን ሁሉ መረጃ በእነዚህ ሁለት ትንንሽ ቀስቶች ተነገረን ማለት ነው። አሁን ይሄንን እዚች ጋር መስመሮቹ እንደ x አይነት ምስል ይመስላሉ አይደለ? እና ይሄ አንግልና ይሄ አንግል ቨርቲካል አንግሎች ወይም ደግሞ ኦፖዚት አንግሎች ይሄ ሁለት መስመር እንደዚህ ሲገናኝ ማለት ነው። ሁለት መስመር እንደዚህ ሲገናኝ ይሄና ይሄ እኩል እንደመሆናቸው መጠን በአማርኛ ጀርባ ጀርብ አንግሎች ወይም ደግሞ በእንግሊዘኛ ቨርቲካል አንግሎች እንደምንላቸው እነዚህ ሁለቱ እኩል መሆናቸውን ስለምናቅ እነዚህንም አይተን እኩል ናቸው ካለ ተሳስተናል። ምክንያቱም ይሄ እዚህ ጋር መታጠፉን አያችሁ? እዚህ ጋር ይሄ መታጠፉ ምንድነው የሚነግረን? ይሄ አይደል ይሄ መስመርና ይሄ መስመር አንድ አይነት መስመሮች አይደሉም። ይሄ መስመር ቀጥ ብሎ ወደዚህ የሚሄድ አይነት መስመር ነው እንጂ እንደገና ወደዚህ መጥቶ እንደዚህ መጥቶ እንደዚህ የሚታጠፍ ነገር አይደለም። ስለዚህ ይሄ የቨርቲካል አንግሎች ወይም የጀርባ ጀርባ አንግሎች እነዚህ እኩል ናቸውና ይሄ 2x ከሆነ ይሄ 2x ልንል አንችልም። እነዚህ ቨርቲካል አንግሎች ናቸው ልንላቸው አንችልም እነዚህን ማለት ነው እነዚህ ሁለት አንግሎች። ስለዚህ ይሄ 2x ላይሆን ይችላል። የጥያቄው አሰራር እንድንሳሳት ተደርጎ ነው የተሰራው። ለዛ ብዬ ነው ይሄንን ነገር ለጠቅስላችሁ የወደድኩት። እና ተማሪዎች እነዚህ ሁለት መስመሮች parallel ናቸው ተብሎ ሲነገረን እኛ በመጀመሪያ ማሰብ የሚኖርብን አሃ እነዚህ parallel ወይም ትይዩ መስመሮች እና ትራንስቨርሳል ወይም ቆራጭ መስመር ስለዛ ብዙ ህጎች ታይተን ነበር አይደለ? ስለዚህ ምናልባት እሱ ይሆናል ብለን መጠርጠር ይኖርብናል። ስለዚህ አሁን ይሄ ያሳሳተን ያለው እንደዚህ ብለን ስላረዘመ ነው። ስለዚህ አሁን የተሰጡንን መስመሮች እናስረዝማቸው በደንብ እንዲታየን ማለት ነው። ይሄኛው እንግዲህ AB የተባለውን መስመር AB የተባለውን መስመር እስቲ ወደታች ትንሽ እናስረዝመው። በቢጫ አድርጌ በቢጫ ቀለም ላስረዝመው። እንደዚህ አድርጌ ባስረዝመው ያው ቀጥ ብሎ እንደሚሄድ በአይናችሁ በአይነ ህሊናችሁ
ሳሉት ቀጥ ብሎ እንደሚሄድ እንደዚህ ብሎ ይሄድ እንደዚህ እና ደግሞ ይሄ CDCE የተባለው መስመርን እሱንም بنስቀጥለው እንደዚህ ያድርገን ማለት ነው بنስቀጥለው አያችሁ የሆነ ቲዩ የሆኑ መስመሮች እየመጡ ነው አይደለ ቲዩ የሆኑ መስመሮች እየታዩ ነው እንደዚህ ያድርገን بنስረዘመው ለምሳሌ እና ይሄ ደግሞ ቆራጭ መስመር بنናደርገው CBD የተባለው መስመር ቆራጭ መስመር بنናደርገውስ ማለት እንደዚህ بنስረዘመው ምን ይመጣልናል እስቲ ይላስረዘመው አያችሁ ሁለት ቲዩ መስመሮችና እነዚህ ሁለት ቲዩ መስመሮች እንደሆኑ አይተናል እነዚህ ሁለቱ እና ይሄ ደግሞ ቆራጭ መስመር አይመስልም ወይም ደግሞ ትራንስቨርሳል አይመስልም አዎ ይመስላል ስለዚህ ሌሎቹን መስመሮች ሁላ ረስታችሁ ይሄንን እነዚህን ሁለቱን ፓራሌል ወይም ቲዩ መስመሮችና ይሄንን ቆራጭ ወይም ትራንስቨርሳል ላይንን ይዩ እና አሁን ይሄ አንግል አራት ኤክስ ነው ተብለናል ይሄ አንግል አራት ኤክስ ነው ከተባለን ይሄ አንግል አራት ኤክስ ነው ከተባለን ሌላ አራት ኤክስ ሊኖር ይገባል አይደለ ለምክንያቱም እነሱ ኮረስፖንዲንግ አንግሎች ሊሆኑ ይችላሉ ተመሳሳይ ቦታ ያሉ አንግሎች ማለት ነው ይሄ አራት ኤክስ ከሆነ ልክ ከዚህ ጋራ ተመሳሳይ ቦታ ያለው አንግል የትኛው ነው ይሄኛው ነው አይደለ ለምንድን ነው እንደዛ የሆነው ይሄ ትራንስቨርሳል ከሆነ ይሄ እነዚህ ፓራሌል መስመሮቹ ወይም ቲዩ መስመሮቹ ከሆኑ አያችሁ ይሄ እንደዚህ ከሲቆርጠው ልክ ከትራንስቨርሳሉና ከአንደኛው ፓራሌል ላይን መሃል ያለው ከትራንስቨርሳሉና ከትራንስቨርሳሉና አንድ በአንደኛው ፓራሌል መስመር ላይ ያለው ቦታ እነዚህ ተመሳሳይ ቦታ ላይ የተቀመጡ አንግሎች ናቸው ለዛም ነው ኮረስፖንዲንግ አንግልስ እንደላቸው እዚህ ጋር ልጻፈው ከዚህ ፊት ስም አውጥቼ ላቸው አላቅም ያው ቦታቸው አንድ አይነት ነው ያልኩት ነው እንጂ ያልኩት ስለዚህ ኮረስፖንዲንግ ናቸው ቦታቸው አንድ አይነት ማለት ነው ኮረስፖንዲንግ ይሄ ማለት ቦታቸው አንድ አይነት ያሉ አንግሎች ናቸው ኮረስፖንዲንግ አንግልስ እንል እናም እኩል ናቸው ስለዚህ ይሄኛው አያችሁ ልክ ከትራንስቨርሳል ሁሉና ይሄ ከዚህ ፓራሌል መስመሩ በዚህ ቦታ የሚገኘውና ልክ በተመሳሳይ ቦታም የሚገኘው ይሄኛው አንግል 4x ሁለቱም 4x ሊሆን ይገባል ማለት ነው ስለዚህ ይሄ 4x ነው ማለት ነው በነገራችን ላይ ኮረስፖንዲንግ አንግሎች ወይም ተመሳሳይ ቦታ ያሉ አንግሎች በአማርኛ ምን ይባላሉ ስድስተኛ ክፍል ተምረነው ነበር በአማርኛ ተጓዳኝ አንግሎች ነበር የሚባሉት ተጓዳኝ አንግሎች ስለዚህ ይሄ እና ይሄ ተጓዳኝ ወይም ኮረስፖንዲንግ አንግሎች ናቸው ምን ማለት ነው ልክ ቦታቸው አንዱ ያንዱ ፓራሌል መስመር ይሄ ሆነ ያንዱ ፓራሌል መስመር ይሄ ሆነ እንጂ ቦታቸው አንድ አይነት ተመሳሳይ ቦታ ስላለ ኮረስፖንዲንግ አንግል ተብለዋል እኩልም ናቸው ከዛ ደግሞ የሚታየን ነገር ምንድነው ይሄኛው 4x ነው ይሄኛው ደግሞ 2x ነው አይደለ እዚህ ጋር 2x ነው ይሄኛው አንግል እና ሁለቱ አንግሎች ማለትም 4x የተባለውና 2x የተባለው አንድ ላይ ቢሆኑ የዚህ ቀጥ ያለ መስመር አንግል ይሆናሉ ማለት ነው አያችሁ የዚህ ቀጥ ያለ መስመር አንግል ይሄ ነው እና ምንድነው የሚባለው እንደዛ ሲሆን ሁለት አንግሎች አንድ ላይ ተደማምረው 180 ዲግሪ ሲሆኑ ዝርጋማዊ አንግሎች ወይም ደግሞ ሰፕሊመንታሪ አንግሎች ይባላሉ እነዚህ ማለት ነው ይሄ ማለት ምንድነው 4x እና 2x ይሄ አንግል እና ይሄ አንግል ሲደመሩ 180 ዲግሪ ሆናሉ ማለት ነው ያው ቀጥ ያለ መስመር አንግሉ 180 ዲግሪ ስለሆነ ስለዚህ አሁን ይሄንን ጥያቄ እዚች ጋር ልስራ 4x ሲደመር 2x ስንት ይሆናል? 180 ዲግሪ ይሆናል ማለት ነው። አሁን እንግዲህ ጥያቄውን ልክ እንደማንኛውም አልጀብራ ጥያቄ ልንመልሰው እንችላለን። 4x ሲደመር 2x 6x ነው። 6x እኩል ይሆናል 180 ዲግሪ። የx ዋጋ ስንት ነው? እንግዲህ በሁለቱም በኩል በ6 ስናካፍል x ለብቻው ተቀርና 180 ሲካፈል ለ6 30 ዲግሪ ይሆናል ማለት ነው እንግዲህ ጥያቄው መልሰናል x 30 ዲግሪ ነው ያው እንግዲህ ይሄኛው አንግሉ በዲግሪ ስንት ይሆናል ብንባል
x 30 ዲግሪ መሆኑን እናቃለን። ስለዚህ 4 ጊዜ x ወይም ደግሞ 4 ጊዜ 30 ስንት ነው? 120 ዲግሪ ይሆናል ማለት ነው። ይሄኛው አንግል 120 ዲግሪ ይሆናል። ይሄኛው አንግል 2 ጊዜ x ማለትም 2 ጊዜ 30 ስንት ይሆናል? 60 ይሆናል ማለት ነው። ስለዚህ ይሄ 60 ይሆናል ማለት ነው። 60 ዲግሪ ያው እንደጠበቅነው 120 እና 60 ሲደመሩ 180 ይሆናሉ። ያው ቀጥ ያለ መስመር አንግል 180 ዲግሪ ስለሆነ ለከይቱ ማለት ነው። ስለዚህ ጥያቄው በዚህ ሁኔታ መለሰን።